እሺ፣ ስሜ ዓለም ፀሐይ ይባላል። የመጣሁት ከዚሁ ነው። የምመሰክረው ደግሞ እጅግ ከባድ ነገርን እግዚአብሔር መልካም ስላደረገና በህይወት የመኖሬን ሚስጥር ልነግራችሁ ስለፈለኩ ነው። በመጀመሪያ እግዚአብሔር ይመስገን። እኔ እዚህ ቸርች የመጣሁት 2009 ነሐሴ 13 ቀን የመጣሁት ዳስ ነበረ። እንደዚህ ቤት አልነበረም። እዛ ጋ ነው የቆምኩት። እዚህ ጋ ብቻ ነበር ዳስ። እንድመጣ ራሱ ያደረገችኝ ኦርቶዶክስ የሆነች እህት አለችኝ። ከአርባ ምንጭ ስልክ ደወለች። ለምን እንደዚህ አይነት ቸርች ቄራ አትሄጂም? እዛ ብትሄጂ እኮ ስምሽን ጠርቶ ያለውን ችግርሽን ይፈታል አለችኝ። 2009 ግንቦት 25 ከባለቤቴ ጋር ተፋታል። ሰኔ 25 ቀን በወሩ 68 ቆርቆሮ ቤት በሰው ቤት ላይ ወደቀ። እጅግ ደነገጥኩ። ልጆቼም እኔም የምንወድቅበት የለም። ከዛ በጣም አለቀስኩ። እህቴ ግን ኦርቶዶክስ ናት። ለምን አትሄጂም እዛ? አንቺ ጴንጤ ነሽ፣ ጴንጤ ሆነሽ እዚህ ምን ታደርጊያለሽ? ብላ ጮኸችብኝ። ለካ ለእሷ መኖር መልካም ነበር እዚህ እኔ መምጣት። ከዛ ተነስቼ የመጣው ልክ መጥቼ እዛ ጋር ነበር የቆምኩት ከሰው መሀል። ነቢይ እስራኤል ዓለም ፀሐይ ዓለም ፀሐይ እያለ ሲጠራ ውይ እኔን ይሆን አይደለም እያልኩ ቆም ያለው። ከዛ ብዙ ዓለም ፀሐዮች ከዚህ ከጉባኤው በዚህ በኩል መጡ። ከሰው ሁሉ መጨረሻ ነው ስም ከተጠራ አይቀር ብዬ ያው መጣሁ። ስመጣ ከዛ ከሰው መሀል ያዘኝና ነፃነት ነፃነት የምትባል ሴት ሲል እኔ እህቴ ናት ታናሽ እህቴ ናት ሲል ሞት አይሆንም ቢያት አለኝ። አሚን ብዬ ተቀበልኩ። እውነት ከሞት ነው እግዚአብሔር የተናጠቃት እህቴን። ከዛ በጣም ደነገጥኩኝ። ወይኔ እህቴ ልትሞት ነው እንዴ ቤቴ ወድቆ እንደገና ብዬ እኔ ስፈራ፣ አትፍሪ አለኝ። ያሽው ነገር ሁሉ መልካም ይሆናል አለ። እኔ በጣም በሚያስፈራ ሁኔታ ውስጥ ነው ያለሁት፣ እሱ ግን መልካም ይሆናል ነው የሚለኝ። ከዛ እንዴ አልኩና ቆም ያለው እመኝ አለኝ። ያው አመንኩ። እግዚአብሔር መልካም። እህትሽን ነፃነትን ምን ያማት ነበር? ነፃነት ደም ግፊት ህመምተኛ ናት። የረዥም አመት ከልጅነት እስከ እውቀቷ ራስ ምታት በሽተኛ ናት። ስኳር ህመምተኛ ናት። ራስ ምታቱ ሲመጣ በቃ ራሷንም አታቅም። ለረዥም ጊዜ ትሰቃያለች። ዳይክሎሮፊን ቢሰጣት ህመም ማስታገሻ ቢሰጣት ራሱ አትድንም፣ አይተዋትም። ከዛ በቃ ወይኔ ጌታዊ አንተ ታውቃለህ ብዬ ወደ ቤቴ ሄድኩ አምኜ። ከዛ ልክ ሊሄድ ሲል እንደገና ጠራኝ። አሁንም ጠራኝና የወረዳ ጉዳይ ሲለኝ አዎ ቤቴ ወድቆ ነው አልኩት። እንግዲህ ስትሄጂ ቃል አውጪ አለኝ፣ ቅድም ልጁ እንዳለው። ከዛ ዘይት ቀብቶኝ ነበረ። ያንን ዘይት በሶፍት ከግንባሬ ላይ ከሰውነቴ ላይ አንስቼ ያስኩኝ። ቤቴ ሄጄ የፈረሰውን ፎቶግራፍ ያነሳውበት ላይ ቀባውኝ። ስድስት ፎቶግራፎች ነው የያዝኩት። ከስድስቱ ፎቶግራፍ በአንደኛው ግድግዳ ላይ በተነሳው ፎቶግራፍ ላይ ቀብቼ ቀላቅዬ ክፍለ ከተማ አመራሮቹ ጋር ሄድኩኝ። ከዛ ስገባ ኢየሱስ ጌታ ነው ብዬ ገባው። ልክ ስገባ በወቅቱ የነበረው አመራር ለምንድን ነው የመጣሽው አለኝ። ከሰዎች መሀል ቤት ወድቆብኝ ነው አልኩ። ከዛ ፎቶግራፉን ስሰጠው ዘይቱን የቀባውበትን ፎቶግራፍ አነሳና አየና ስልክ ደወለ ለወረዳዎቹ። አመት ሙሉ አልፈቅድም ብለውኛል ቤቴን። ከዛ ለወረዳ ደውሎ ዛሬውኑ ወስነ ውሳኔህን አሳውቀኝ አለው። ሌላ ምንም አላለም። ያን ፎቶግራፍ መልሶ በሞባይሉ ፎቶግራፍ አንስቶ ያዘው ዘይት የቀባውበትን። ከዛ በጣም ተጨነኩኝ። አይሆንም ይሆናል፣ ሁለት ልቦኜ ነው ከዚህ የወጣሁት። ከዛ የወረዳ አመራሩ ጋር ሂጂ ሲለኝ ታች ወረዳ መጣው። አሁን 10 ሰዓት አንቺ ቤት እንመጣለን አለኝ። አሁንም ዘይት የቀባሁበትን ፎቶግራፍ ከስድስቱ ፎቶግራፍ ውስጥ የወረዳ አመራሩ ፎቶግራፍ አንስቶ የያዘ፣ አምስቱን በኪሴ ያዝኩኝ። ኦሪጂናሉን ሌሎቹ ተቀበሉኝ አመራሮች። ቤቴ ቁጭ እንዳልኩኝ አመት ሙሉ ተመላልሼ አልሆን ያለውን ቤት ሰው ቤት ላይ ነው የወደቀው። 68 ቆርቆሮ ነው። ትዳር የለም፣ የሚሰራበት አቅም የለኝም። እግዚአብሔር ይችላል። ከዛ በኋላ ያው 10 ሰዓት ላይ እንዳሉ ያንን ዘይት የቀባውበትን ፎቶግራፍ ይዘው መጡ። ከዛ ሲያዩ ደነገጡ። ይሄ ነው እንዲ የወደቀው ቤት? አዎ። ከዛ በቃ አሁን ባለበት ትሰሪዋለሽ፣ መሀንዲስ እንልካለን አሉ። እዚህ የመጣሁት ነሐሴ 13 ቀን ነው፣ እነሱ የመጡት ማክሰኞ ቀን ነው። ከዛ በኋላ በቃ እግዚአብሔር ወይ ትችላለህ፣ የምሰራበትንም አቅም ትሰጣለህ አሉ። የሚያስገርምን ቤት እግዚአብሔር በባዶ ምንም ነገር ሳይኖረኝ ያን 68 ቆርቆሮ ቤት እግዚአብሔር አቁሞት አሳምሮት ዛሬ በቤት ውስጥ ከእግዚአብሔር ሰዎች ጋር አመልክበታለሁ፣ እንጸልይበታለን፣ ጌታን እናከብርበታለን። በቤቴ ውስጥ እየኖርኩ ነው።
አጨብጭባ ለጌታ የሚገርማቹ አምና ነበር የመጣቸውና ስትመጣ ከአርባ ምንጭ ተደውሎላት እሷ ኦርቶዶክስ ናት ጓደኛዋም ኦርቶዶክስ ነች ማለት እህቷ ማለት ነው ደውላ ቀራ አከባቢ ወዳለው ወደ ነብይ እስራኤል ቸርች ሂጂ እዛው ስትሄጂ በስምሽ ጠርቶ ነው የሚያገለግልሽ ብላት ላከች ከዛ በኋላ እንደተባለው መጣች በስሟ ተጠራች እህቷ ነጻነት በስኳር በሽታ እንደገና ደግሞ በደም ግፊት ለዘመናት ተሰቃይ ነበር ይሄንን እግዚአብሔር ሰው ተናገረ ተፈወሳለች አለ ቤትሽ ይሰራል አለ ሁለት ተላላቅ ምስክርነቶችን ይዛ ነው የመጣችው ሁለቱም ተከናውኖላት እሷም ደግሞ አዛብ ነበረች ከጌታ ጋር አልነበረችም ወደ ጌታ እዚሁ መጣች ጌታን ተቀበለች አሁን በቤቷ ነቢያት አብሯት ያመለኩ ቤቷ ያመልኮ ቤት ሆኗል ማለት ነው አጨብጭቡ ለጌታ ክብር በጣም ደስ አለሽ እኔ አሁን መጨረሻ ላይ የምለው ምንድነው ስንመጣ የሚሆን አይመስለንም ሲነገረንም ሰምተነው እንሄዳለን የሚሆን አይመስለንም ግን እግዚአብሔር ይሰራል ያላመናችሁ ብትኖሩ እመኑ እግዚአብሔር ይሰራል እኔን እግዚአብሔር አስገርሞኛል ያሉኝን ነገሮች ሁሉ ይሄ ነው አልልም ነብይ እስራኤልን ጌታ ይባርከው ለዘመኑ ለትውልዱ ሁሉ እግዚአብሔር ይባርከው ምክንያቱም እግዚአብሔር ነቢያትን ሲያስነሳ ለኛ ሊያደርግልን የወደደው ነገር ስላለ ነው በዚህ በመጨረሻው ዘመን ዛሬ እህቴ 40 ምንጭ ባለው ቅርንጫፋቸው ጌታን ተቀብላ ታገለግላለች እኔ ደግሞ እዚሁ ባለውበት አጥቢያ ቸርች ላይ አገለግላለሁ ትምርት አለማርም ነበር አይምሮዬ ትምርትን ሁሉ መቀበልን ቢብሎ ነበር ዛሬ ግን እግዚአብሔርን አክብሬ ጌታን ከተቀበልኩ በኋላ ሁለተኛ ዲግሪን እየሰራሁኝ ነው ያለሁት እግዚአብሔር የተዋቹትን ነገር ወደፊት አምጥቶ ታሪክን የሚቀይር እግዚአብሔር ነውና እግዚአብሔርን በማምለካችሁ እድለኞች ናችሁ ስለዚህ እግዚአብሔር ይባርካችሁ ላለው በዚያ አጋጣሚ እሷን ደሞ በአይሱዚ ነይ ነገ ኢዲዲያ ያገለግላል ብሏል ነብይ ስለዚህ ነይ ባይሱዚ አልኳት እህቴ መጣች እዛ ደዳ ላይ ነበር የቆሙት እኔ መሃል ላይ ተቀምጫለሁ የቆማችሁ ወደ መድረክ ነው ሲሉ ሮጣ መጣችና እዚ ጋር ነብይ ሲያገለግል መድረክ ላይ ተቀመጠች ከዛ መሃል ከሰው መሃል እጇን አንስቶ ሞት አይሆንም አላት ከዛ ነብይ ኢዲዲያ ከዛ ኢዲዲያ ቆም ሞት አይሆንም ብሎኛል አለች እርጉዝ ነበረች እንደገና 40 ምንጭ ሆስፒታል ገባች 15 ቀን ከዚህ ከሄደች በኋላ ለመውለድ በገባችበት 15 ቀን ሙሉ ኮማ ውስጥ ነበረች ወይኔ ነብይ እስራኤልም አትሞትም ብሏል ኢዲዲያም ሞት አይሆንም ብሏል ስለዚህ እህቴ አትሞትም አልኩና የሮጥኩ እዚህ ቸርች መጣሁ ከዛ ታሞ ሆስፒታል ያለ እህታችሁ ወንድማችሁ ምናምን እያለ ያገለግላል ነብይ እስራኤል አሚን አሚን አትሞትም እህቴ አሚን አልኩኝና በእምነት ተቀብዬ ወደ ቤት ሄድኩኝ ልክ በእምነት ተቀብዬ ወደ ቤት በሄድኩ በሳምንቱ እህቴ ከኮማ ወጣች አሁን ያ ወልዳ ወንድ ልጅ አቅፋለች የተወ አራ ጨብጭቡ ለጌታ ክብር